እንደምን ቆያችሁ አርሶ አደሮች? ስሜ አለማየሁ መሐመድ እባላለሁ። በጉራጌ ዞን ጌታ ወረዳ ፍቻሪ 44 ቀበሌ የተፈጥሮ ባለሙያ ነኝ። ዛሬው እለት የምናየው በድንች ዙሪያ አጨማመር ዙሪያ ላይ ነው። እሱም ስንል እንደ አካባቢያችን ወይም እንደ ወረዳችን በስፋት የሚመረተው ድንች ስለሆነ፣ ስለዚህ እሱ መከታተሉልኝ አርሶ አደሮች። ምኑ ድንቹ? ድንቹ ሀ እኩት ኳቶ? አዎ ቆይ ወሪራ መሰጥበት ቀን። ኦኬ አዎ አስፈልጊ ነው አስፈልጊ። ይሄማ ድንቻችን ነው ዝናብ ስለገባ ስለሚያስፈልግ በቃ ልንሄድ ነው። አንድ ትንሽ ተስ ነገር ልቁረጥና ልስጥሽና ኩቶሽ አይበቃቸውም። እሺ እሺ አዎ እንደዛ እናደርጋለን። እንወርዳለን። ዩሪያ የተዘጋጀ ነገር አለ? አዎ አለ። እንወስዳለን። እሺ ኮባው ይበቃል። ድንች ጋር እንሂድ። ኩት ኳቶ ይብሳል። አዎ አስፈልጊ ነው ልቀጥ። እሺ ደረጃችሁ ጋሽ ሱልጣን ይመስገን ነው። አልሐምዱሊላህ ወደ ድንች ኩትኳቱ እንገባ ነው። ዛሬ ከጠዋት ጀምሮ በየልማት ሁሉ በየአርሶ አደሩ ቤት ለቤት እየገባን የድንች ኩትኳቱ ወቅትም ስለሆነ አርሶ አደሩ እየቀሰቀስኩ ነው። አለማየሁ፣ የግብርና ስራ ይከብዳል፣ ላግዘው ብዬ መጣ። እውነት ነው፣ ስራው ስለሚከብድ ባልና ሚስት ስትጋገዙ ስራው በጣም እየቀለለ ስለሚሄድ ተጋግዛችሁ ሲሰሩ ለስራውም ለእናንተም ለጉልበትም ቀላል ስለሚሆን፣ ስለዚህ አሁን በጣም ቀላል ስራና ቀላል ስራ ስለሆነ ተጋግዘን እንሰራለን። እስቲ ውስጥ ገብተን እንስራው። ተከተሉ። ማሳው ጥሩ ነው። ከባለፈው ኩትኳቶ በኋላ አሁን በጣም ምርጥ ድንች ሆኗል። አሁን ሁለተኛ ዙር ድንቹ ሲኮተኮተበት በጣም ጥሩ ይሆናል። ስለዚህ አሁን በደንብ አድርጋችሁ አፈር ታሳቅፋላችሁ። አፈር ስታሳቅፉት ከዚህ የበለጠ ምርታማነቱ ይጨምራል። ማሳችሁ ንጹህ ነው። ስለዚህ አሁን ዩሪያ ብትሰጡ ጥቅሙ ምንድን ነው ታውቁታላችሁ? አሁን ድንች ለጉራጌ ህዝብ ጥቅም ነው፣ ትልቅ ምርት አለው። ሁለተኛ ደግሞ ይሄ በሶስተኛ ዙር ነው የምንሰጠው ማዳበሪያ ዩሪያው። ምክንያቱም ለምንድን ነው? አንደኛ ለቀለሙ፣ ቀለሙ በጣም ያምራል፣ ለድንች ያረካል። ሁለተኛ ደግሞ በጣም ፍሬዎች ያበዛልና ፍሬዎች ስለሚያበዛልን ለዚህ ነው ይህን አሁን ሶስተኛ ዙር የምንሰጠው። ድንቹ ደግሞ በጣም ይወፍራል። ያላችሁት ነገር ሁሉ ትክክል ነው። ነገር ግን አሁን ዩሪያ ሲሰጥበት ቅድም እናንተ እንዳስቀመጣችሁትም አንደኛ ምርቱ እንዲጨምር ያደርጋል፣ ሁለተኛ ኩረቱም እንዲወፍር ያደርጋል። ከዚህ በፊት እንዴት ነበረ የዩሪያ አጠቃቀማችሁ? ተሞክሯችሁ በደንብ አድርጋችሁ ታውቁታላችሁ? ተሞክሮ አላችሁ? እኔ በጣም አንድ ደስ የሚለኝ ነገር ቅድሚያ ላስቀምጥልህ ስለ ድንቻችን ከመግባታችን በፊት ዘሩን አመሰግናታለሁ። ሳመሰግናት ምንድን ነው አመሰግናው፣ እኔ ድንች ምን ያክል እንደሚተከል ለይተን እንታወቃለን። በሁለተኛ ዙሪያ ደግሞ ኤንፒኤስ እና ዩሪያ ለዚህ ድንች ምን ያክል ያስፈልገዋል፣ ምን ያክል ኪሎግራም ያስፈልገዋል እየተባባል አዘጋጅተን አምጥቼ እሰጣታለሁ። እሷ ደግሞ በኪሎግራም አዘጋጅታ ጠብ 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 ታደርጋለች። ድንቹ ጥይት ሲሄድ እሷ ከኋላ ደግሞ ጠብ ጠብ አድርጋ ትመጣለች። እኔ ደግሞ ዙሬ ደግሞ መልሼ ደግሞ እተክልላታለሁ። በኩትኳቶ ወቅት ወሪያ አልጨምርም። ኩትኳቶ ወቅተኛ ዩሪያ የሚለው ነገር ጭራሹንም ፊቱን አናሳዩም፣ አንሰጠውም። ስለዚህ የሰጣችሁኝ ሀሳብ ጥሩ ነው። ነገር ግን ከድንች ከመኮትኮታችን በፊት ማሳው መታየት አለበት። ማሳው ሲታይ ንጹህ ከአረም የጸዳ መሆን አለበት። ሁለተኛ ደግሞ ድንቹ ከ15 ሳንቲም በላይ ከፍ ብሎ ማደግ አለበት። ሶስተኛ ደግሞ ሲኮተኮት እርጥበት መኖር አለበት። አራተኛ ደግሞ ከድንቹ ወይም ከተክሉ 5 ሳንቲም ርቀት አፈር ዩሪያ እየሰጠን አፈር እያሳቀፈን መጨረሻ ላይ በደንብ አድርገን ኮተኩቷል ማለት ነው። በጣም ነው የማመሰግነው። ምክንያቱ ለምን እኔ አምና ድንች ምርት ብዙ ቀንሶብኛል። የቀንሰብኝ ምክንያት አንደኛ ለካ ዩሪያ አልሰጠውም፣ ሁለተኛ ደግሞ የአየር እርጥበት አልተከተልኩም፣ ሶስተኛ ደግሞ አረሙን በጣም ሳልነጨው በጣም ድንቼ በጣም ቀጥጫ አለብኝ። አምና ምርት የሌለው የዛ ነው ዘሩ። አምና ምርት የቀነሰብን እኮ ለዛ ነው። ስለዚህ የራሳችን ስላተዘጋጀንለት ነው። አሁን ተዘጋጅተንለታል። ባለፈው ጊዜ በተከላ ወቅት 50 ኪሎ ግራም ተጠቅመናል። ሁለተኛ 15 ሳንቲም ከበቀለ በኋላ 50 ኪሎ ግራም ተጠቅመናል። አሁን ቀሪውን 50 ኪሎ ግራሙ ዛሬ በደንብ አድርገን አፈር የምናሳቅፍበት የመጨረሻ ወይንም 50 ኪሎ ግራሙ የምንጠቀምበት ጊዜ ስለሆነ፣ ስለዚህ በደንብ አድርገን አፈር እያሳቅፈን 50 ኪሎ ግራሙን እኔም እያሳየኋችሁ ዩሪያ እንዴት እንደምሰጥ እያያችሁ በአፈር በደንብ አድርጋችሁ ታሳቅፋላችሁ። ያመጣችሁት እቃ ስላለ እኔ እስቲ እንዴት እንደምሰጥ እቃ ሁሉም ስለ ነገር ስላለ እንዴት እንደምትሰሩ አፈር እንዴት እንደምታሳቅፉ እኔ ሰርቼ ላሳይላችሁና እናንተ ተከትላችሁ ትሰሩታላችሁ። እቃውም ስላለ እዚህ መዳበሪያው ቀንሼ
እንዴት እንደምሰጥ ተከታተሉ። በደንብ አርጋችሁ እዩን። በደንብ አርጋችሁ እንዴት እንደምሰጥ ዩሪያ ከሰጠን በኋላ የሚበቃውን አክል ነው የምንሰጠው። ቢያንስ ምን ችሎን አክል ከሰጠን በኋላ እንደዚህ እናስቀምጠውና ማረሻውን ይዘን እንደዚሁ በደንብ አርገን ያሳቀፈን ሩን ሳነካ በደንብ አርገን አፈር ካለበት ቦታ ያመጣን ድንቹን በደንብ አርገን ቢያንስ እስከ 20 ሳንቲም እናሳቀፈዋለን ማለት ነው። ያያችሁና አለ እንዴት እንደሚያሳቀፍ። ስለዚህ እስቲ እናንተም ከኔ ወሰዱና እኔ ባሳቀፍኩት መሰረት በዝልቅ በደንብ አርጋችሁ ታሳቅፈዋለህ። እናን ጥያቄ አለ። ምክንያቱም እዚህ ጋር መዳብራ እዚህ ጋር በተንከው ከበተንክ በኋላ ይሄ ነገር እንዲህ ከፍ አርገብ ሰጠው እዚህ ጋር መሃሉ ብትወጋ ምን ችግር አለው? እንዲህ አርጋ ጠይቃችሁ ጥያቄ ተይኩል ነው። ከቻላችሁ ምንም ችግር የለውም። አፈሩ ካለበት ቦታ አምጣችሁ ያኛው ከላይ ያለው ድንች በማይጎዳ መልኩ መሃል ያለው አፈር አምጣችሁ ብታሳቅፉ ምንም ችግር የለውም። እኔ ደግሞ አንድ ጥያቄ አለኝ። እሺ ዘሩ ጥያቄሽ ምንድነው? በዚህ ጋር ምን አደርገው ምን ይሆናል? እሺ ዘሩ የጠየሹ ጥያቄ ትክክል ነው። ነገር ግን አሁን ዩሪያ በእንደዚህ መልክ ከድንች ድንች መሃል ለመሰጠት አይፈቀድም። ነገር ግን የሚሰጠው በድንቹ ጎን ጎን ነው። አንደኛ በጎን ጎን ሲሰጠው ድንቹ በደንብ አድርጎ ከስር ያገኘዋል። ወይንም የተሰጠው ለአንዱ ድንች የተባለ ለአንዱ ድንች ነው የሚደርሰው። ለዚህና ለዚህ ብንሰጠው መሃል ለብናደርገው ይሄም ሳያገኘው ይሄም መሃል ለሳያገኘው መሃል ለስለሚባከን በጎን ጎን ተደርጎ ነው ድንቹ ዩሪያ የሚሰጠው ማለት ነው። አሁን ዘሩ ያነሳችሁ ጥያቄ የሚገዛኝ ነው። ምክንያቱም ከዚህ በፊት ዩሪያ በጣም ብክነት ውስጥ ነበረ ምንወስደው የነበረው። ምክንያቱ ግን አሁን ለምንድን ነው በሁለቱ ድንች መካከል ነበረ ምንጥለው? አሁን አንተ ደግሞ በስርዓቱን አስረዳህን። ስላስረዳህን በጣም ነው የምናመሰግነው። ምክንያቱም ለድንቹን ኮረት ይሰጣል ስላልከኝ እኔ ያመሰግናለሁ። አሁን ባሳዩዋችሁ መሰረት ሁለታችሁም እየተጋገዛችሁ እስቲ ሱልጣን ከአንተ ማርህ ያዝ ወይዘሮ ዘሩ እስቲ አንቺ ደግሞ ዩሪያ እየሰጠሽው እስቲ ሆነ ሲሰሩ ሌላቸው በሰራሁት መሰረት በጣም ጥሩ ነው። አሁን በሳያችሁ መሰረት እየሰራችሁ ነው። በተለይ አሁን ተባብራችሁ ሲሰሩ ዘሩ ዩሪያ እየሰጠች አንተ ኳላ ስትቆጥቁጥ የግብርና ስራችን ደግሞ ተባብረን ስንሰራ እንዴት እንደሚቀል አሁን አይታችኋል። ነገር ግን አሁን ቀሪው ስራው እናንተ ትሰራላችሁ። እኔ ሌላ አርሶ አደሮች ስላሉ እነሱ ጋርም ደግሞ እንደዚህ የሚያሳያችሁ ስራዎች ስላሉ እናንተ በቃ በርቱና ይሄን ቀሪውን ሳትጨርሱ ቤት እንዳትገቡ በደንብ አድርጋችሁ ባሳያችሁ ልክ አፈራሳቅ በሉ። በሰላም ዋሉ። እሺ እናመሰግናለን ጋሻሊ። እናመሰግናለን። እድሜ ይስጥልን። ናቸው አርሶ አደሮች። አሁን ዛሬ ስንትከታተሉ የነበረው ቪዲዮ ከድንች ዩሪያ አሰጣጥ ነው። እንዴት በምን ወቅትና በምን ሰዓት እንደሚሰጥ በደንብ አድርገን ያየንበት እንትን አለው። ይሄም ስንል ለምሳሌ በዩሪያ ስንሰጥበት አንደኛ የዝናብ ሁኔታው መታየት አለበት፣ ሁለተኛ ደግሞ የማሳው ከአረም ንጹህ መሆን መታወቅ አለበት፣ ሶስተኛ ደግሞ ዩሪያ ስንሰጥበት ብክነት እንዳይኖረው እንዴት አድርገን በባለሙያ ምክር ሀሳብ እንዴት በምን መልኩ ነው መሰጠት ያለበት በየት በኩል ነው መሰጠት ያለበት የሚለው ነገር በደንብ ተደርጎ ከድንቹ ርቀት በምን ርቀት ነው ቢያንስ ከተክሉ 5 ሳንቲም ርቀት በደንብ ተደርጎ መሰጠት እንዳለበት እንትን ያያችሁበት እንትን አለው። አራተኛው ነገር ደግሞ በትብብር ወይም ባልና ሚስት በጋራ ሆኖ ሲሰሩበት ስራው እንዴት እንደሚቀልና የግብርና ስራ በጋራ ተቀናጅቶ ባልና ሚስት ሲሰሩበት ባል ሲኮተኩት ሚስት ዩሪያ ሲሰጥ እንዴት እንደሚቀል ያየንበት እንትና አለው። ቀጣዩ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ ደህና ሁኑ አርሶ አደሮች።